በዚህ ባለፈው ሳምንት የማይክሮቺፕ ክትባት ቅስቀሳ በእስራኤል ሀገር ጀምሮታል። ይህም የተደረገው የኮሮና ቫይረስ ወይም ኮቪድ-19 ቫይረስን መስፋፋት በቴክኖሎጂው ክትባት አማካኝነት ለመቆጣጠርና የህዝቡንም ሰላም እና ደህንነት ለመቆጣጠር ነው ተብሏል። ታዲያ ለምን ቅስቀሳው ከሀገረ እስራኤል ጀመረ? ለሚለው እውነቱ ሌላ ቢሆንም የዓለም ህዝብ የሚያስበው ሀገረ እስራኤል የክርስቲያን ወይም የኦርቶዶክስ ተዋህዶ ሀገር እንደሆነች ነው። ምክንያቱም ኢየሱስ ክርስቶስ የተወለደባት ስለሆነች። በዚህም መሰረት መጽሐፍ ቅዱስ የሚከለክለውን የማይክሮቺፕ ወይም የአውሬው ምልክት ማድረግ የእስራኤል ህዝብ ከተቀበለው ችግር የለውም ማለት ነው የሚለውን አሳቤ የዓለም ህዝብ ይወስደዋል። እናም ብዙም አስቸጋሪ የሚያደርገን አይኖርም በሚል አሳቤ ነው። ይህን በእነሱ የረቀቀ ቴክኖሎጂ ወይም ማይክሮቺፕ በእኛ የአውሬው ምልክት 666 በዓለም ህዝብ ላይ ለመግጠም ወይም ለማድረግ የመጀመሪያ እንቅስቃሴያቸውን በኮሮና ቫይረስ ወይም ኮቪድ-19 አማካኝነት ለማስቀበል አስበው ተነስተዋል። ይኸውም በእስራኤል ሀገር ባለፈው በ12 በእኛ ግንቦት 4 ማለት ነው መንግስታቸው አውጇል። በመጀመሪያ በውዴታ ወይም በፍቅር ይሆናል። ከዛ ግን ግዴታ ነው። አልቀበልም የሚል ሁሉ ይገደላል። ከሲስተማቸውም ውስጥ አናስገባም በማለት እርቦት ጠምቶት እንዲሞት ይደረጋል። ምክንያቱም እያንዳንዱ አገልግሎት ማለትም ትምህርት፣ ጤና፣ መብራት፣ ውሃ፣ ባንክ ወይም ኤቲኤም ካርድ ያለው፣ ትራንስፖርት፣ ንግድ ወይም መገበያያ ማንኛውም አገልግሎት በዚህ ውስጥ ያልፋል ማለት ነው። ስለዚህ ይሄንን ሲስተም አልቀበል ያለ ከዚህና መሰል ሁሉ አገልግሎቶች ይገደብና ነፍሱን ይዞ ወደ አምላኩ ይሄዳል ወይም ይገደላል ማለት ነው። ጽድቅን እና ሰማዕትነትን ለሚሹ ሰርግናት በርግጥ ስለ ሃይማኖት ተሰቃይቶ መሞት ደስ ለሚለው ይለዋል። ቴክኖሎጂ ነው ብሎ የሚቀበል ካለ ደግሞ ገና ሲቀበለው በእነርሱ ቁጥጥር ስር ይውላል ማለት ነው። የራስ የሚስጥር ወይም የግል ጉዳይ የሚባል ነገር ያበቃለታል ያከትምለታል። የእኛና የቤተሰብ ብቻ የምንላቸው ምንም ነገሮች ሁሉ በእነሱ እጅ ላይ ተሆናለች ማለት ነው። እያንዳንዱ እንቅስቃሴያችን፣ የምንሰራው፣ የምንከናውነው ሁሉ። የሚያስጠላው ሌላው ነገር ሰውየው እነርሱ የፈለጉትንም እንዲያደርግ ያስገድዱታል። ለምሳሌ ከቤተሰቦቹ ጋር፣ ከእንስሳት ጋር፣ ከግዙፍ ነገሮች ጋር፣ ከማንኛውም ፍጥረት ጋር ሳይቀር ግብረ ስጋ ግንኙነት እንዲፈጽም ያደርጉታል። ሞት ማለት ይሄ ነው እንጂ ማይክሮቺፕ አላስደረግም ብሎ መስዋዕትነትን መቀበል ከየት መጣሽልኝ የምትባል ቅመም የሆነች ስጦታ ናት ለብልህና ጸልዮ አምላክ ለረዳው ሰው። ማይክሮቺፕ ማለት ሲስተም ነው። የራሱ የሆነ የህዝቡን ኢንፎርሜሽን የሚይዝ ዳታቤዝ አለው። እናም ሰውየውን ራሱን ማንነቱን እንደ ባንክ ሀክ ሁሉ ያደረጉ እንደፈለጉ ያደርጉታል ማለት ነው። ሰው እንዴት ነው ምንንስ ነው ሀክ የሚደረገው ከተባለ ደግሞ ለምሳሌ ያንን ማይክሮቺፕ የተቀበረበት ሰው እነሱ ወደ ፈለጉት ቦታ እንዲቀሳቀስ ያደርጉታል። ከዛም ከሰውነት ክፍሉ የፈለጉትን እየወሰዱ መላዋወጫ ያደርጉታል። ይሄን ለምን ይሰራሉ የሚል ካለ ደግሞ አላማቸው ነው። እነርሱ የሚፈልጉት የአምላክን ህዝብ ከእግዚአብሔር አምላክ መንገድ አውጥተው ነፍሱንም ለዲያብሎስ ማስረከብ ነው። ኢየሱስ ክርስቶስ በአምሳሉ የፈጠረውንና የሞተለትን ክብሩን የሰው ልጅ ማጥፋት ማለት በነፍስ ማጥፋት ማለት ነው። ጽድቅ ማሳጣት ማለት ነው። መጽሐፍ ቅዱስ ውስጥ ዮሐንስ ራእይ ምዕራፍ 13 ከቁጥር 15 እስከ 18 ላይ ቁልጭ ብሎ ተቀምጧል። ኦልግዜ ማስብሽ ጎጆ ይሰላም ስላንቺ ዝም ሚል አንደበት የለኝም። ድንግሉ ለታሽን በመቃልም ለዘው እጅጉን በዛል ለኔ ያደረግሽ ኦልግዜ ማስብሽ ጎጆ ይሰላም ስላንቺ ዝም አንደበት የለኝም። ድንግሉ ለታሽን በመቃልክ ለሰው እጅጉን በዛል ለኔ ያደረግሽ
ከአጽናፍ እስከ አጽናፍ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋህዶ ልጆች የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን አባቶቻችንን ታሪክ ስብከቶችን መዝሙሮችን የታላላቅ የአድባራትና የገዳማቶችን ታሪክ እንድትከታተሉ ላይክ ሼር ሰብስክራይብ በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ። የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።